ሰላም እንዴት ናችሁ? ዝማሬ ነኝ። ባለፈው ቪዲዮ ላይ እንደተመለከትነው ስለ ምግብ ዋና ዋና ነገሮች፣ መሰረታዊ የሆኑ ጉዳዮችን አውርተናል። ስለሱ ማየት ከፈለጋችሁ ከላይ ሊንኩን አስቀምጥላችኋለሁ። ዛሬ ደግሞ የምንመለከተው ከዶክተር ሁዳ ጋር አሁን የረመዳን ጾም ጊዜ ነው። እንደውም አርፍደናል፣ ሳምንት አልፎናል አይደለ? በረመዳን ጾም ጊዜ መመገብ ያለብን ለጤናችን ተስማሚ የሆኑ ነገሮች ምን ምንድን ናቸው? ጾምስ ያለው ጥቅም ምንድን ነው? የሚሉትን ነገሮች አጠቃላይ ከጤና አያይዘን እንነጋገራለን። በመጀመሪያ እስቲ እንደ መግቢያ እንዲሆነን የረመዳን ጾም ከጤና ጋር አያይዞ ያለው ጥቅም ምንድን ነው የሚለውን እንመልከት። እሺ፣ አመሰግናለሁ። ምንም እንኳን ቢረፍድም ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የረመዳን ጾም በሰላም አደረሳችሁ። እንደጀመርነው ያው የምንጨርሰው ያድርገን እላለሁ። ያው ረመዳን በኢስላሚክ ካለንደር 9ኛው ወር ነው። አላህ ሱብሃነሁ ወተዓላ በዚህ ወር መጾምን ደንግጓል። ፀሐይ ከመውጣቷ በፊት እስከምትጠልቅ ድረስ ባለው ጊዜ ከማንኛውም ከሚበሉና ከሚጠጡ ነገሮች የሰው ልጅ ራሱ እንዲቆጥብ ያዘዘበት ወር ነው። አምልኮታዊ ትሩፋቶቹ ብዙ ሲሆኑ ከጤና ጋር ተያያዥ ጥቅሞቹን በምንመለከትበት ሰዓት የመጀመሪያው ያው ረዥም ሰዓት የሚጾም ጾም ከመሆኑ ጋር ሰውነታችን፣ ሴሎቻችን ስትረስ ውስጥ ነው የሚገቡት። ስትረስ ውስጥ ሲገቡ ፋትን ለሪዘርቭ የተቀመጠ ቅባትን ሰውነታቸው የተቀመጠ ቅባትን ለኃይል ማግኛነት ፋትን ይጠቀማሉ ማለት ነው። እንደዚህ በሚጠቀሙበት ሰዓት ሁለት ጥቅሞች አሉት። አንደኛ ሰውነታችን ውስጥ ያለ ፋት ይቀንሳል፣ ኮሌስትሮል ይቀንሳል። ከሱ ጋር ተያይዞ ክብደት እንቀንሳለን ማለት ነው። ክብደት በሚቀንስበት ሰዓት ከክብደት መጨመር ጋር ተያይዞ የሚመጡ የጤና እክሎችን እንቀንሳለን ማለት ነው። ለምሳሌ እንደ ስኳር ሊሆን ይችላል፣ እንደ ደም ግፊት፣ እንደ ሄርት አታክ ሊሆን ይችላል፣ እንደ ስትሮክ ሊሆን ይችላል ማለት ነው። እነዚህን እንቀንሳለን። ሁለተኛ ነገር ደግሞ እነዚህ የቅባት ጥርቅሞች ሰውነታችን ውስጥ ያሉ የቅባት ጥርቅሞች በራሳቸው ለሰውነታችን በጣም ጎጂ ናቸው፣ በጣም መርዛማ ናቸው። እነሱ ማጥረው ይሰባበራሉ ማለት ነው ለኃይል መጠቀሚያነት። ስለዚህ ሰውነታችን ራሱን ዲቶክሲፋይ እንዲያደርግ ያደርገዋል ማለት ነው። አንደኛው ጥቅሙ ይሄ ሲሆን፣ ሁለተኛው ነገር ደግሞ ረዥም ሰዓት ከመጾም ጋር ተያይዞ አፒታይት ይቀንሳል። የሰውነት የምግብ ፍላጎታችን ይቀንሳል። እሱ በሚቀንስበት ሰዓት ሆዳችን ሽሪንክ ያደርጋል ማለት ነው። በትንሽ ምግብ ቶሎ እንጠግባለን ማለት ነው። ያ ማለት አሁን ቢሆን ብዙ ምግብ እንደምንመገብ እና በቀላሉ ክብደት እንዳንጨምር ያደርጋል። ሌላኛው ደግሞ የምግብ አብሶርፕሽን ኤፊሽንት እንዲሆን ያደርገዋል። ቀኑ ሙሉ የጾመ ሆድ ስለሆነ በምንመገብበት ሰዓት የሰውነት የመቀበል እንትኑ ይጨምራል ማለት ነው። ሌላኛው ነገር ከምግብ ጋር ተያይዞ ባድ ሀቢትስ የምንላቸው አሉ፣ በጣም ጎጂ የሆኑ ልማዶች ማለት ነው። እነዚህ ጣፋጭ ነገሮችን አብስቶ መመገብ ሊሆን ይችላል፣ ጨዋማ ምግቦችን አብስቶ መመገብ ሊሆን ይችላል። እነዚህ ማጨስም ይካተታል። እነዚህ መጥፎ ልምዶች ናቸው። እነዚህ በረመዳን ወቅት እነዚህ ነገሮች ለመቀነስ ይረዳናል ማለት ነው። ቀን ሙሉ ጾመን ስለምንሆን ለመቀነስ ይረዳናል፣ በዛው እንድንቀጥል መጥፎ ልምዶችን በዛው እንድንተው ይረዳናል ማለት ነው። ስለዚህ እነዚህ አንዳንድ ሁሉም እንኳን ባይባልም አንዳንድ ከሚያስገኛቸው የጤና ጥቅሞች ነው ማለት ነው። እንግዲህ እንደገለጽሽው ረጅም ሰዓት የሚጾም ጾም ነው። ከዚህ ጋር ተያይዞ የሚመጡ አንዳንድ ችግሮች አሉ ወይ? እነዛን ችግሮችስ እንዴት ነው የምታያቸው? ብዙ ወራት ሲበላ የነበረ ሰውነት ስለሆነ በአንድ ወር ሙሉ ምግብ ቀኑ ሙሉ ካለመብላት ጋር ተያይዞ የተለያዩ አይነት ችግሮች ሊመጡ ይችላሉ። በብዛት እነዚህ የሚመጡት ችግሮች ግን ምግብን ካለማስተካከል ነው ማለት ነው። ስለዚህ እንዳልሽው ረዥም ጾም ከመጾም ጋር ተያያዥ ችግሮች ሊመጡ ይችላሉ። ለምሳሌ የሆድ ድርቀት ሊመጣ ይችላል። ይሄ በብዙ ሰዎች የሚያጋጥም ነገር ነው። ምግብ ስንመገብ አለመስማማት ሊኖር ይችላል፣ ኢንዳይጀሽን የምንለው ከእሱ ጋር ተያይዞ የሆድ መነፋት፣ በጋዝ መሞላት፣ ብሎቲንግ የምንለው ነገር ሊኖር ይችላል። አንዳንዴ ማቅለሽለሽ ሊኖር ይችላል። ልክ በሚፈጠርበት ሰዓት ማቅለሽለሽ፣ ማስታወክ ሊኖር ይችላል። ኢቭን እንኳን ዲያሪያም ሊኖር ይችላል ማለት ነው። ግን እነዚህ እንዳልኩት ምግቦችን በማስተካከል ወደኋላ እንመጣባቸዋለን። ምግባችንን በማስተካከል በብዛት እነዚህ አይነት ችግሮች መቀረፍ የሚችሉ ችግሮች ናቸው። አሁን ደግሞ እስቲ ጾም ለመፍታት የምንጀምርባቸው ምግቦች ፍታር ነው የሚባለው፣ እነሱ ምግቦች ምን ምንድን ነው መሆን ያለባቸው የሚለውን እንመልከት። እሺ፣ ያው እንዳልሽው በረመዳን ወቅት በ24 ሰዓት ውስጥ ሁለት የምግብ ወቅቶች አሉ። ኢፍጣር ምንለዋለ፣ ስሁር ምንለዋለ። ኢፍጣር ምንለው ያው ጾሞ የዋለ ሰው ማታ ላይ ጾም ይፈታበት ወይም ደግሞ ፀሐይ ልክ ስትጠልቅ ያለችዋ ጊዜ ማለት ነው።
ጾም መያዣ ምንለው ወይም ደግሞ ሱሁር ምንለው ደግሞ ፀሐይ ከመውጣቷ በፊት ያለው ጊዜ ማለት ቀን ሙሉ ከመጾሙ በፊት የሚበላው ምግብ ማለት ነው። ስለዚህ ከ24 ሰዓት ውስጥ ሁለት ወቅት ብቻ እንደመመገባችን በተቻለ መጠን ባላንስ ዳይት ወይም ደግሞ የተመጣጠነ ምግብ መሆን ያለበት፣ ምክንያቱም ሰውነታችን ቀኑን ሙሉ ምግብ ስላጣ ስናፈጥር ከሁሉም አይነት የተመጣጠነ ምግብ ቢሆን ይመከራል። ያለበለዚያ ቅድም ያልናቸውን የጤና እክሎች ሊያስከትል ይችላል ማለት ነው። ኢፍጣር ላይ ስንመጣ ወዲያው ያው እኛ ከስግደት ጋር ከመግሪብ ሰላት ጋር የምናያይዘው ልክ የሱን አዛን እንደሰማን በምን ማፍጠር አለብን ብለን ስናይ ወዲያው እንደሰማን የምናፈጥርባቸው ምግቦች ሲምፕል ካርቦሃይድሬት ቢሆኑ ይመከራሉ። ምክንያቱም ቀን ሙሉ ሰውነታችን ምግብ ስለሌለው ወዲያው ሲምፕል ካርቦሃይድሬት በመውሰድ ቶሎ ኢነርጂን ሪስቶር ብናደርግ ይመከራል ማለት ነው። ሌላ ደግሞ በጣም በቂ የሆነ ፈሳሽ ብንወስድ ይመከራል። እነዚህ ፈሳሽ ውሃ ሊሆን ይችላል፣ ከፍራፍሬዎች የተሰሩ ጁሶች ሊሆኑ ይችላሉ። እነዚህም ብንወስድ ይመከራል ማለት ነው። ቴምር እንደ ማፍጠሪያነት መጠቀም ያው እኛ ረሱላችን ሰለላሁ ዐለይሂ ወሰለም ዳር አያርገን የምንወስዳቸው በሶስት ፍሬ ቴምር በልተው ውሃ ይጠጡ ነበር የሚል ዘገባ መጥቶልናል። ስለዚህ እሱም ማድረጉ የተወደደ ነው በኛ ማለት አምልኮታዊ የሆነ እይታ ስላለው ማለት ነው። ከሱ ውጪ ግን እንደ ፍራፍሬ ቴምርን ራሱን ስንመለከት ውስጡ ሲምፕል ካርቦሃይድሬት ነው ያለው፣ ናቹራል ሹገር ነው ያለው። ሰውነታችን ውስጥ ገብቶ ቶሎ ኢነርጂ ሪስቶር ለማድረግ ይረዳናል ማለት ነው። እና ደግሞ ቶሎ ለመፈጨት በጣም ቀላል የሚባል የፍራፍሬ አይነት ነው። ሰውነታችን ቶሎ ይቀበለዋል እና ደግሞ ለሌሎች ምግቦች ቆዳችንን ሬዲ ያደርግልናል ማለት ነው፣ ሌላ ምግብ እንድንቀበል። ሁለተኛ ነገር ደግሞ ቴምርን ስናይ ውስጡ ፋይበር በፋይበር የበለጸገ ምግብ ነው፣ አሰራማ የሚባል ምግብ ማለት ነው። እሱ ደግሞ ከጾም ጋር ተያይዘው ከሚመጡ ችግሮች ያልናቸው ቅድም አንዱ የሆድ ድርቀትን ይከላከላል ማለት ነው። ሌላ ደግሞ ሚኒራልስ እነ ፖታሽየም፣ እነ ማንጋኒዝ፣ እነ ኮፐር የምንለውን የበለጸገ ምግብ ስለሆነ ቴምርን እንደ መጀመሪያ እንደ ማፍጠሪያ መጠቀሙ ከአምልኮታዊ እይታው ባሻገር ብዙ ጠቀሜታዎች አሉት ማለት ነው። ስለዚህ እንደ መጀመሪያ ለመጠቀም ይመከራል። ግን ያው እንዳልኩት በጣፋጭ የሆነ ምግብ ስለሆነ አብዝተን መመገቡም አይመከርም። በመጠኑ ወዲያው እንደ ማፍጠሪያነት በመጠቀመው ይመከራል። ሌላ ወዲያው እንደ ማፍጠሪያነት እንድንወስዳቸው የሚመከሩ ምግቦች ከፍራፍሬዎች የተሰሩ ጁሶች ቢሆኑ፣ ፍራፍሬ ራሱ ቢሆን ከአትክልቶች የተሰራ ሾርባ ሊሆን ይችላል። አትክልት ራሱን ብንወስደው ወዲያው እንደተፈጠረ ይመከራል ማለት ነው። ኢፍታርን እንግዲህ እንደዚህ አውርተናል። ከኢፍታር በኋላ ያለው ደግሞ ሜን ዲሽ ነው። ዋና ምግቡ ምን አይነት ነው መሆን ያለበት? ምንን ማካተት አለብን በዋና ምግባችን ውስጥ? እንዳልኩት ያው በተቻለ መጠን የተመጣጠነ ምግብ መሆን ያለበት። የተመጣጠነ ምግብ ማለት ካርቦሃይድሬት መኖር አለበት ውስጡ፣ ፕሮቲን መኖር አለበት፣ በፋይበር የበለጸገ ምግብ መሆን አለበት፣ ፋት መኖር አለበት እና በፋይበር ስንል ፍራፍሬዎችና አትክልቶችን ያካተተ መሆን አለበት ማለት ነው። ካርቦሃይድሬት ጋር ስንመጣ የካርቦሃይድሬት ምርጫችን ኮምፕሌክስ ካርቦሃይድሬት መሆን ያለበት። ካርቦሃይድሬት ያው ሲምፕል እና ኮምፕሌክስ ካርብ ተብሎ ይከፈላሉ። እነዚህ ሲምፕል ካርቦሃይድሬት የምንላቸው ጣፋጭ የሆኑ ምግቦች ማለት ነው። ናቹራል ሊሆን ይችላል፣ ሪፋይንድ የሆኑ ምግቦች ሊሆኑ ይችላሉ። በውስጣቸው ስኳር ያላቸው ወይም ደግሞ ጣፋጭ የሚባሉ ምግቦች ማለት ነው። ሰውነታችን ውስጥ ገብተው ኢነርጂ የሚሰጡ ለትንሽ ሰዓታት ነው። ኮምፕሌክስ ካርብ የምንላቸው ግን ሰውነታቸው ቼናቸው ነው የሚለያየው፣ ረዥም የሆነ ቼን ያላቸው እነዚህ ሞለኪውሎቹ ማለት ነው። ስለዚህ ኮምፕሌክስ ካርቦሃይድሬት ጋር ስንመጣ በሰውነታችን ውስጥ ሲለቀቅ ቀስ እያለ ነው የሚለቀቅ፣ ረዥም ሰዓት የመቆየት ባህሪ ያለው። ስለዚህ እዚህ ጋር ሜን ዲሻችን ላይ ኮምፕሌክስ ካርቦሃይድሬትን ብናካትት በጣም ይመከራል። እነሱም ለማለት እነ ድንች፣ እነ ፓስታ፣ እነ አጃ፣ ያው ለምሳሌ ከአጃ የተሰሩ አንዳንድ ሾርባዎች አሉ፣ እነሱ ቢሆኑ ይመከራሉ ማለት ነው። ሁለተኛ በፕሮቲን የበለጸገ ምግብ ቢሆን ይመከራል። ይሄ በፕሮቲን የበለጸገ ምግብ ጥቅሙ ምንድን ነው? ሰውነታችን ፉል ሆኖ ለረዥም ሰዓት እንዲቆይ ያደርጋል። ያ ማለት ብዙ ምግብ እንዳንመገብ በረመዳን ጊዜ ክብደት እንዳንጨምር ይረዳናል ማለት ነው። እነዚህን ለምሳሌነት ለማንሳት እነ እንቁላል ሊሆኑ ይችላሉ፣ እነ ስጋ፣ እነ አሳ ሊሆኑ ይችላል ማለት ነው። አንዳንድ ቅባቶችም እነዚህ የወተት ተዋጽኦዎችም ሊሆኑ ይችላሉ። ሌላኛው ደግሞ ፋት ነው። ሰውነታችን ፋት ይፈልጋል። ፋት የፋት ምርጫዎቻችን አንሳቹሬትድ የሚባሉ ፋቲ አሲድስ መሆን አለ። ጤናማ የሆነ ፋት ማለት ጤናማ የሆነ ፋት ቢሆን ይመከራል። በኦሜጋ ስሪ የበለጸጉ ማለት ነው። ለምሳሌ እነ ኦሊቭ ኦይል፣ እነ ለውዝ፣ እነ ከፍራፍሬዎች ደግሞ እንደ አቮካዶ መጥቀስ ይቻላል ማለት ነው። ሌላኛው ደግሞ በፋይበር የበለጸገ ምግብ እነ አትክልትና ፍራፍሬዎችን አብዝተን መመገብ አለብን። አሁንም ደግሞ የሚመክረው ነገር
በተለይ አትክልቶች ዲሻችን ላይ መጥፋት የለባቸውም ማለት ነው። ምክንያቱም አንደኛ ነገር ካሎሪያቸው ያን ያህል አይደለም፣ አነስተኛ የሚባል ካሎሪ ነው ያላቸው። በፋይበር በጣም የበለጸጉ ናቸው። ቅድም ያለውን ከጾም ጋር ተያያዥ የሆኑ ችግሮችን ይሄ አለመፈጨት፣ የሆድ ድርቀትን ይከላከላሉ ማለት ነው። ስለዚህ እነዚህ በተለይ ይሄ ግሪን ሊፍ የምንላቸው ቅጠላ የሚባሉ ቬጅቴብሎች ይመከራሉ። ጎመን ሊሆን ይችላል፣ አበባ ጎመን፣ እነ ኩከምበር፣ እነዚህን የመሳሰሉትን ነገሮች ብንወስድ ይመከራሉ። ስለዚህ ሜን ዲሻችን እነዚህ ቢያካትት ጤናማ የሆነ አመጋገብ ተመገብን ወይም ደግሞ ከጾም የሚገኙ ትሩፋቶችን ለማግኘት ይረዳናል ማለት ነው። በዚህ በኢፍጣር ሰዓት አንዳንድ የማይመከሩ ምግቦች አሉ፣ እንድንወስዳቸው የማይመከሩ። ለምሳሌ በጣም ጣፋጭ የሚባሉ ምግቦች እና የለስላሳ መጠጦችን ባንወስድ ይመከራሉ በኢፍጣር ሰዓት። ምክንያቱም እነዚህ ሁለት ነገሮች ስናይ ኒውትሪሽናል ስታተሳቸው ያን ያህል አይደለም፣ በጣም ብዙ ጥቅም የሚያስገኙ ነገሮች አይደሉም። በተረፈ በካሎሪ በጣም ብዙ የሚባል ካሎሪ ነው ያላቸው። ስለዚህ በቀላሉ ክብደት እንድንጨምር ያደርገናል ማለት ነው። ስለዚህ ከክብደት መጨመር ጋር ተያያዥ የሆኑ የጤና ችግሮች በቀላሉ ሊደርሱብን ይችላሉ። ስለዚህ እነዚህም በኢፍጣር ሰዓት ባንወስዳቸው ይመከራል። ከሜን ዲሽ በኋላ ደግሞ ስሁር የሚባል አለ፣ የጾም መያዣ። እሱስ ምን አይነት ምግቦችን ማካተት አለበት? አዎ፣ ሌላኛው ደግሞ በረመዳን ጊዜ የሚበላበት ወቅት ስሁር የምንለው ነው። ያው ጾም መያዣ ማለት ነው፣ ከረዥም ሰዓት ከመጾማችን በፊት የምንበላው ምግብ ማለት ነው። ስለዚህ ይሄ ምግብ አትሊስት ሶስት ነገሮችን ቢይዝ ይመከራል። ኮምፕሌክስ ካርቦሃይድሬት የበለጸገ ምግብ ቢሆን፣ በፕሮቲን የበለጸገ ምግብ ቢሆን እና በፋይበር የበለጸገ ምግብ ቢሆን ይመከራል። እያንዳንዱን እመጣበታለሁ። በኮምፕሌክስ ካርቦሃይድሬት የበለጸገ ምግብ መውሰዳችን ቅድም ላይ ልጠቅስ እንደሞከርኩት ሰውነታችን ውስጥ ኮምፕሌክስ ካርቦሃይድሬት ሰውነታችን ውስጥ ገብቶ ለረዥም ሰዓት መቆየት ባህሪ አለው። ስለዚህ ለረዥም ሰዓት ሳይርበን ሳንጎዳ እንድንቆይ ያደርገናል ማለት ነው። ቅድምም የምግብ አይነቶቹን ለመጥቀስ ሞክሬያለሁ። በሁለተኛ ደረጃ ደግሞ በፕሮቲን የበለጸገ ምግብ መመገባችን ሰውነታችን ፉል ሆኖ ሆዳችን ፉል ሆኖ ለረዥም ሰዓት እንዲቆይ ያደርጋል። ስለዚህ ተመሳሳይ የሆነ ጥቅም አለው ማለት ነው። በፋይበር የበለጸገ ምግብ መውሰዳችን በስሁር ወቅት ላይ እና አትክልትን እና ፍራፍሬዎችን ማካተታችን ሁለት አይነት ጥቅም አለው። አንደኛ ቅድም እንዳልኩት ለረዥም ሰዓት ስለምንጾም ሰውነታችን ድርቀት እንዳይመጣበት ያደርጋል ማለት ነው። ሁለተኛ ነገር ደግሞ ሶሊብል ፋይበር የምንላቸው ሆዳችን ውስጥ ገብተው ወደ ጄልነት የመቀየር ነገር አላቸው። ወደ ጄል ይቀየሩና ዳይጀሽንን ይቀንሳሉ ማለት ነው። ዳይጀሽንን መቀነሳቸው ምንድነው? ለረዥም ሰዓት ሳይርበን ሰውነታችን ሳይጎዳ መራብ ማለት ያው ሰውነታችን ይጎዳል። ሲርበን ሰውነታችን መስልን ብሬክዳውን አድርጎ መጠቀም ይጀምራል። ያኔ ጾም ወደ ጉዳትነት ሊመጣ ነው ማለት ነው። ስለዚህ እነዚህ ነገሮችን ለመቅረፍ ይረዳናል ማለት ነው። ስለዚህ አትሊስት በሶስቱ የበለጸገ ምግብ ስሁር ላይ ማካተታችን ጥሩ የሆነ የቀን የጾም ውሏችንን ቀለል ያደርግልናል፣ ሳንጎዳም እንድንውል ያደርጋል ማለት ነው። እና ያው ስሁር ላይም ልክ እንደ ኢፍጣር የማይመከሩ ማለት ብንወስዳቸው የማይመከሩ ምግቦች አሉ። ያው እዛ ላይ እንደጠቀስኩት ጨዋማ ምግብ፣ ስኳር የበዛባቸው ምግቦች ባንወስድ ይመከራል። ሌላ በተጨማሪ ካፊኔትድ የሆኑ መጠጦችን ባንወስድ ይመከራል። ካፊኔትድ ማለት ውስጣቸው ካፊን ያላቸው እነ ቡና ሊሆን ይችላል፣ እነ ሻይ ባንወስዳቸው ይመከራሉ። ምክንያቱም ይሄ ካፊን በራሱ ዳዮሬቲክ ኢፌክት አለው፣ የማሸናት ማለት ነው። ስለዚህ በሽንት መልኩ ውሃን ከሰውነታችን ውሃ ሉዝ እንድናደርግ እንድናጣ ያደርገናል። ስለዚህ ቀን ሙሉ ውሃ ስለማንጠጣ ሰውነታችን በቀላሉ የውሃ ድርቀት ወይም ደግሞ ዲሃይድሬትድ እንዲሆን ያደርጋል ማለት ነው። ሌላኛው ደግሞ ያው ካፊን ያላቸው መጠጦች እንቅልፍን መዛባት ያመጣሉ፣ ሬስትለስ ያደርጋሉ። ስለዚህ ከእሱ ጋር ተያይዞ ከእንቅልፍ መዛባት ጋር ተያያዥ የሆኑ ችግሮች እንዳይመጡ ያደርጋል ማለት ነው። በተመሳሳይ ሁኔታ ጨዋማ ምግቦችንም ስሁር ላይ ባንወስድ ይመከራል። ምክንያቱም የጥማት ሴንተራችንን ያነቃቁና ውሃ በደንብ እንድንወስድ እኛ ደግሞ ቀኑን ስለማንወስድ በቀላሉ ዲሃይድሬትድ ወይም ደግሞ ድርቀት እንዲኖር ያደርጋል ማለት ነው። ስለዚህ እነዚህ ባንወስድ በስሁር ወቅት ይመከራል። በረመዳን ወቅት የምናስተውላቸው ነገሮች አሉ። ብዙ የሚጠባበሱ ምግቦች ይበዛሉ እና እነዚህን ምግቦች እንዴት ነው ከጤና አንጻር አያይዘሽ የምትነግሪኝ ነገር ካለ? ጥሩ ጥያቄ ነው። በብዛት በረመዳን ጊዜ የሚጠባበሱ ነገሮች ይበዛሉ፣ ብስኩት፣ ሳምቡሳ፣ እነዚህ ዘይት ውስጥ ገብተው የሚጠባበሱ ነገሮች ማለት ነው። ስለዚህ ከእነዚህ ጋር ተያይዞ እኔ የምመክረው ነገር አንደኛ ነገር ዘይት ውስጥ ተነክሮ የሚጠበሱ ነገሮች ለጤና ጥሩ አይደሉም።
ምክንያቱም ብዙ ዘይት ነው ይዘው የሚወጡት። ስለዚህ ከሱ ጋር ተያይዞ አላስፈላጊ የሚባሉ ሰውነታችን ውስጥ ቅባት እንዲያጠራቅም ያደርገዋል ማለት ነው። ከሱ በተጨማሪ ደግሞ በብዛት ዛሬ የተጠበሰበትን ነገ ከነገ ወዲያ የመድገም ነገር አለ። ስለዚህ ስለሚተርፍ ማለት ነው ብዙ የመጠቀም ነገር አለ። ከሱ ጋር ተያይዞ እንትኑ ይቀየራል፣ ፋቱ ውስጡ ኮንፊግሬሽኑ ሲስ የነበረው ወደ ትራንስፋት ይቀየራል ማለት ነው በሂቲንግ። እነዚህ ትራንስፋት የምንላቸው በእርግጥ በተፈጥሮም ሊገኙ ይችላሉ፣ ሬር ቢሆንም በተፈጥሮም ይገኛሉ። ከአንዳንድ የስጋ ተዋጽኦ፣ ከአንዳንድ ከወተት ተዋጽኦ ልናገኛቸው እንችላለን። ግን በብዛት የሚገኘው እነዚህ ሂት በማድረግ በጣም በሂቲንግ የሚቀየረው የሚበዛው እና ይህን ትራንስፋት በምናይበት ሰዓት ሰውነታችን ደወርስት ፋት የሚለው ነው በጣም ጎጂ የሚባል የፋት አይነት ነው ትራንስፋት የምንለው። ከሚያስከትላቸው ጉዳቶች መካከል ሰውነታችን ውስጥ ጥሩ የሚባለውን ኮሌስትሮል ኤችዲኤልን ይቀንሳል፣ መጥፎ የሚባለውን ኤልዲኤል ኮሌስትሮል ደግሞ እንዲጨምር ያደርጋል። ከእሱ ጋር ተያይዞ የተለያዩ አይነት ሰውነታችንን መቆጣት ያመጣል ማለት ነው። ደም ስር ላይ መቆጣት ሊያመጣ ይችላል፣ ልብ ላይ መቆጣት ሊያመጣ ይችላል። ያ ማለት የኮሌስትሮል መጠራቀም ሊኖር ይችላል ማለት ነው እዛ ላይ። ስለዚህ ከእሱ ጋር ተያይዞ የልብ ችግሮች እነዚህ አንዳንድ የህርት አታክ የምንላቸው እነዚህ የትቦ መጥበብ፣ የልብ ላይ ትቦ መጥበብ፣ የስትሮክ አይነት ህመም፣ ስኳር፣ ደም ግፊት የተለያዩ ነገሮችን ሊያስከትል ይችላል ማለት ነው። እንዲያውም አንድ ነገር አንብቤ ነበር፣ እሱ ምን ይላል ሰውነታችን በትራንስፋት 2 ካሎሪ ከጨመረ ማለት ትራንስፋት በመመገባችን 2 ካሎሪ ከጨመርን 23% ሪስክ አለው የኮሮናሪ አርተሪ ዲዚዝ፣ ያ ማለት የልብ ላይ የትቦ መጥበብ ማለት ነው። ስለዚህ ትንሿ ትራንስፋት ምግብ ብዙ ይሄላት ማለት ነው፣ ይሄ ያህል ጉዳት ያስከትላል ማለት ነው። ስለዚህ ይሄንን ነገር የሚጠባበሱ ነገሮችን ብንችል በጣም መቀነስ መቻል አለብን በጣም ማለት ነው። ካልሆነም እንኳን መጠቀምም ካለብን ፍሬሽ በሆኑ ዘይቶች ደጋግመን ባለመጠቀም ከእንደዚህ አይነት ጉዳቶች ራሳችንን መጠበቅ አለብን ማለት ነው። መልካም ምክር ነው። በመጨረሻ ደግሞ አሁን ጊዜው እንደምናውቀው አዲስ ወረርሽኝ የመጣበት ጊዜ ነው፣ ስጋት ነው፣ ለሁላችንም ስጋት የፈጠረ ነገር ነው። ረመዳን ደግሞ ብዙ መሰባሰብ የሚበዛባቸው ጊዜዎች ይበዛሉ እና እንዴት ነው ይህንን ጊዜ በጥንቃቄ ማሳለፍ የምንችለው የሚለውን ነገር እንነጋገርበት። አሁን እንዳልሽው ዓለም አቀፍ የሆነ ወረርሽኝ የመጣበት ጊዜ ነው፣ በፓንደሚክ ሌቭል ማለት ነው። እና ያው ረመዳንና ኮሮናን ስናያቸው ያው ኮሮና ከማይፈልጋቸው ነገሮች መካከል አንዱ ሶሻል ጋዘሪንግ አይፈልግም፣ መሰባሰብን አይፈልግም፣ አካላዊ ርቀትን እንድንጠብቅ የሚፈልግ አይነት በሽታ ነው። ረመዳን ላይ ስንመጣ ደግሞ ቤተሰብ ዘመድ ተሰባስቦ የምናፈጥርባቸው ሁኔታዎች ይኖራሉ። ተሰባስበን የምንሰግዳቸው ሰላቶች አሉ፣ የተለያየ አይነት ምጽዋት፣ ሰደቃ ሰዎች ተሰብስቦ የሚደረጉ ነገሮች አሉ በዚህ በረመዳን ማለት ነው። ስለዚህ አሁን ግን በዚህ ዓመት እንደዚህ አይነት ነገሮች ያው አይፈቅድልንም ማለት ነው። ስለዚህ ያው እሱን ምክንያት በማድረግ ያው መስጊዶች ተዘግተዋል፣ ማታ ማታ የምንሰግደው ሰላት አይኖርም፣ ያው መስጊዶች ተዘግተዋል በአጠቃላይ። ስለዚህ እኛም ይሄ ወረርሽኝ እስከሚጠፋ ድረስ አካላዊ ርቀታችንን እየጠበቅን ይሄ መሰባሰብን በመቀነስ ይሄንን እንዲያውም ይሄ ረመዳን ጥሩ እድል ነው፣ ጸሎታችን የሚሰማበት ወር ነው። ስለዚህ ይህንን ምክንያት በማድረግ ሁሉም የሙስሊም ማህበረሰብ ዱዓ በማድረግ ይህንን ወረርሽኝ አላህ እንዲያነሳልን እና ተሰባስበን በሌሎች ረመዳኖች ተሰባስበን አብረን እንድንጾም እመኛለሁ ማለት ነው። መልካም እንግዲህ ፈጣሪ ይህንን ጊዜ መልካም ያድርግልን። ለሙስሊም ማህበረሰብ መልካም የረመዳን ጊዜ እንዲሆንላችሁ እመኛለሁ። ዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። ሁልጊዜ አፕሎድ የምናደርጋቸውን ቪዲዮዎች ደግሞ እንድትመለከቱ እጋብዛለሁ። መልካም ሁሉ ያጋጥም።